ኢየሱስ ያድናል በሉ እስቲ ኢየሱስ ያድናል እ ኢየሱስ ያድናል እ ኢየሱስ ያድናል አትተዋወቁም እኔ ማላቃ የሁለታችሁ ነገር አንድ አይነት ነው መንፈስ ቅዱስ የሚለኝ ስምሽ ማን ነው አስቴር ስምሽ ማን ነው ወይ አስቴር ሁለታችሁ እግሮቹን ሳፈረቁ በፍጥነት ሩጥ ሩጥ ሄድ ሄድ በፍጥነት ተመርከት እይ እይ ለሰው የማይቻል አንተ ይቻላል እኔ ደም እንደ ውሃ ሲፈስ ዛሬ ገና ነው ያየሁት በተዘጋው ኢኮኖሚ ላይ በተዘጋው ነገር ላይ በተዘጋው ቤት ላይ በተዘጋው ህይወት ላይ በተዘጋው ተስፋ በተቆረጠበት ላይ እግዚአብሔር ሲመጣ እግዚአብሔር ሲገለጥ እግዚአብሔር ከሰማይ ሲናገር እግዚአብሔር ቃል ሲሰጥ በተዘጋው መንገድ ክብር ይሆናል ኢየሱስ ያድናል አሜን አሁንም ያዕቆብ ሆይ የፈጠረ እስራኤል ሆይ የሰራ እግዚአብሔር እንዲህ ይላል ምን ያለ የፈጠረ እግዚአብሔር ፈጣሪ አሜን እግዚአብሔር የፈጠረ እስራኤል ሆይ ከዛስ የሰራ እግዚአብሔር የፈጠረ የሰራ ያበጃጀ ያከበረ የረዳ በእግሮች ያቆመ ከውድቀት ያነሳ የፈጠረ የሰራ እግዚአብሔር እንዲህ ይላል አዲስ እግዚአብሔር አይደለም የፈጠረ እግዚአብሔር የፈጠረሽ እግዚአብሔር የሰራሽ እስኪ የፈጠረኝ በሉ የሰራኝ በሉ ያበጃጀኝ አሁንም ያዕቆብ ሆይ የፈጠረ እስራኤል ሆይ የሰራ እግዚአብሔር እንዲህ ይላል ተቤዥቼ ያለውና አትፍራ እግሬ ሰበሪውን ብላ አትፍራ የፈጠረ እንዲህ ይላል አሜን የሰራ ባለቤት ወገቤን ማን ይፈውሰዋል አትበል የፈጠረ አሜን የሰራ አሜን ያበጃ ከጭቃ ካፈር እግዚአብሔር እንዲህ ይላል ምን ብያለሁ ተቤዥቻለሁና አንተ የኔ ነህ ሃሌሉያ አሜን ምን ብያለሁ ተቤዥቻለሁ ተቤዥቻለሁና ምን አትበል አትፍራ መቤዠት ምንድነው ለምሳሌ ይሄ ንብረትነቱ የኔ ነው እና ለምሳሌ አንድ ሰው ወሰደብኝ ወይ ደግሞ ሸጨለት ሊሆን ይችላል ወይም ደግሞ ተሰርቀ ሊሆን ይችላል ያንን ነገር በጣም ስለመወደው እንደገና ዋጋ ከፍዬ ሳስመልሰው ምን አልኩት ነው የሚባለው ምን አረኩት መበጀት ማለት መጀመሪያ የፈጠረ ከዛ ደግሞ ምን ያረገ የሰራ ባለቤት አለው ከባለቤቱ እጅ ወጣ ነበር ባለቤቱ ግን ይወዳል እንደገና ምንም እስራኤል በተሳሳት ምንም ያዕቆብ ያጠፋም እግዚአብሔር አለ እኔ ምን ብያለሁ
ስላልጠፋ አይደለም ጠፍተ ነበር ነገር ግን እኔ ፈልጌ ምን ብያለሁ የራሴ አድርጌያለሁ ስለዚህ ያዕቆብ የፈጠረ እስራኤል የሰራ እግዚአብሔር እንዲላል ተቤዥቻለሁና አትፍራ ካለ በኋላ ምን ይላል አንተ የኔ ነህ የማን ነሽ የማን ነህ አንተ የኔ ነህ መቤዠት ማለት ምን እንደሆነ ገባችሁ አንተ የማን ነህ ምንም ጠላት ዲያብሎስ ምንም ባብ ምንም የተለያየ ነገር አብረን ከነበርንበት የፍቅር ግቢ ቢያስወጣህም እኔ ወዳለሁ እንደገና ምን አረጋለሁ ምን ብያለሁ ተበጅቻለሁና ምን አትበል ወደዛ አረጋ መልእክቴ ልገባ እግዚአብሔር ወደ ተናገረኝ በውሃ ውስጥ ባለፍክ ጊዜ ካንተ ጋር እሆናለሁ አቤት አቤት መቼ የሰው መኖሪያ አይደለም ለሰው የሚመችም አይደለም ሰው ውሃ ውስጥ እንዲተነፍስ አልተፈጠረም የመከራ ጊዜ ነው ልክ ነው በውሃ ውስጥ ማለፍ የምን አይነት ጊዜ ነው የችግር ጊዜ ነው የሐዘን ጊዜ ነው በውሃ ውስጥ ምን ባልከ ጊዜ ባለፍከ ጊዜ ካንተ ጋር እሆናለሁ አንተ የማን ነህ የኔ ነህ አንተ የማን ነህ የኔ ነህ ምን ብያለሁ ተበጅቻለሁ ስለዚህ ምን አትበል አትፍራ ማ የፈጠረ ማ የሰራ እርሱ ማን ነው እግዚአብሔር በምንም አይነት ሁኔታ ውስጥ ለፈው እግዚአብሔር ካንተ ጋር አሜን የትኛውም አይነት የመከራ ፈሳሽ በላያችሁ ላይ ይለፍ አሜን እግዚአብሔር ከኛ ጋር ባይሆን እስራኤል እንዲበል ሰዎች በእኛ ላይ በተነሱ ጊዜ ቁጣቸው በላያችን ላይ በነደደ ጊዜ በዚያን ጊዜ የጎርፍ ፈሳሽ በላያችን ምን ባለ ነበር ባለፈ ነበር ፈሳሽም ምን ባለ ነበር ባሰጠመን ነበር ምን አይነት ጊዜ ነው እግዚአብሔር ባይኖር ኖሮ እስራኤል ያዕቆብ እግዚአብሔር ካንተ ጋር ባይሆን ኖሮ በውሃ ውስጥ ባለፍክ ጊዜ ስለዚህ እኔ ካንተ ጋር ነኝ አንተ የማን ነህ የኔ ነህ ምን ብያለሁ ተበጅቻለሁ ማን ነው ያለው የሰራ ምን ያለ የፈጠረ ማ እግዚአብሔር በውሃ ውስጥ የሚሰማ አምላክ አለ አሜን የትም ብትሰወር የሚሰማ አምላክ አለ በውሃ ውስጥ ሆኖ የጸለየ ሰው አለ በባህር ሆድ ውስጥ ሆኖ ወደ ሲኦል ደርሶ አረ ማን ነው ባሳ ሆድ ውስጥ ሆኖ ይጸልይ በውሃ ውስጥ ጥልቅ ድረስ ሄዶ አሳ ነባሪው ከዋጠው በኋላ እስከ ታች የምድር ከርስ ነው ሄዶ እግዚአብሔር ግን በዛ ውስጥ ሰማው አሜን እዚህ ቤት ጸልይ እዛ አፈር ቤት ጸልይ እዛ በጣም ቪላ ቤት ጸልይ እዛ በጣም ያማረ ቤት ጸልይ እግዚአብሔር ባለህበት ይሰማል አሜን ይሰማኛል በላ ይሰማኛል በውሃ ውስጥ ምን ባልከ ጊዜ እኔ ካንተ ጋር ነኝ እስቲ በውሃ ውስጥ ማን ይደርስላችኋል እግዚአብሔር አይ ሰው ማን አለ ሊደርስልን የሚችል ማንንም ሊደርስልን በማይችል ሁኔታ ውስጥ በውሃ ውስጥ ባለፍክ ጊዜ ካንተ ጋር ሆናለሁ በወንዞችም ውስጥ ባለፍክ ጊዜ አያሰጥም በእሳት ውስጥ በሄድክ ጊዜ አትቃጠልም ነበልባሉም አይፈጅህም የሚያሰጥም ነገር አለ እሳት አለ ነበልባል አለ እኔ ግን ከማጋር ነኝ ምንም እንደድብ በህይወት ቁጣቸው በላዩ ላይ እንደድ ከፈለገ የፈለገ ያክል እግዚአብሔር ካንተ ጋር ካለ ለጥርሳቸው ንክሻ አሳልፎ ያልሰጠን እግዚአብሔር ይመስገን። አሜን። ከጎን ያለው ሰው ነካርገውና
እግዚአብሔር ይመስገን ብለው እግዚአብሔር ይመስገን አሜን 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 አትፍራ አትፍራ ህይወት ኑሮ ሁሉም ነገር እንደውሃም ያሰጥ ቢሆን ጤንነት ሁሉ ነገር እንደ እሳት ነበልባል ቢሆን ዙሪያን የከበበው ሁሉ ነገር እግዚአብሔር አለ አሜን እኔ ካንተ ጋር ነኝና ከማጋ ጌታ ከኔ ጋር ኢየሱስ ከኔ ጋር አባ ከኔ ጋር ጉዳይ አለ ነገር አለ ጉዳይ አለ እግዚአብሔር ካንተ ጋር አለ አሜን ጌታ ከኔ ጋር ኢየሱስ ከኔ ጋር አንተ ከኔ ጋር ራባሽን ብራካሳምብሮ ጃንታ ራቦሴ ፕራዲያላቦ ራባካሽን ሮቦሴ ፕራዲያላላቦባ በውሃ ውስጥ በባለፍክ ጊዜ እኔ ካንተ ጋር ሆናለሁ አለ አሜን ውሃው ምን አረግም አያሰጥም በእሳት ውስጥ ባለፍክ ጊዜ አሜን እሳቱ ምን አረግም ነበልባሉ ምን ያረግም አይፈጅም እስቲ አሜን ብለዋ አሜን አትፍራ አሜን ከጎን ያለውን ሰው መልክት ነው አትፍራ ሰው ቢሆን ትጠራጠራለህ አትፍሪ ያለሽ እሱ ነው አሜን ማ የሰራ አሜን ምን ያለ የፈጠረ የተበጀ አሜን አሜን አንተ የኔ ነህ ያለ አሜን እሱ ካንተ ጋር ስላለ አሜን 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 ፍርሃት ምን ማለት እንደሆነ ታውቃላችሁ ምን ማለት ፍርሃት ማለት እግዚአብሔር ካንቺ ጋር እንደሌለ የሚሰማሽ ጊዜ ነው ወይም የሚሰማሽ ሰዓት ነው ማለት ሌላ ምንም ነገር አይደለም ፍርሃት ማለት ስጋት ጭንቀት ማለት እግዚአብሔር እንደጣለ እንደረሳ ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች ፍርዴም ከአምላክ ያልፋለች ለምን ትላለህ ለምንስ እንዴ ትናገራለህ አላወቅምን አልሰማምን እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው አይደክምም አይታክትም ማስተዋሉም አይመረመርም ለደካማ ኃይልን ይሰጣል ጉልበት ላጣም ብርታትን ይጨምራል እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ እንደ ንስር በክንፍ ይወጣሉ ይሄዳሉ አይደክሙም ይሮጣሉ አይ እግዚአብሔር ይመስገን አሜን አሜን ፍርሃት ጭንቀት ስጋት መከራ ማለት ኮሽ ሲል ከንቀልፍ ብድን ብሎ ሰው የሚነሳው እግዚአብሔር የሁሉ ጠባቂ እሱ ስለሆነ መጽሐፍ እንዲላል እስራኤልን የሚጠብቅ አይተኛም ምን ማለት ነው እንደሱም ነው በሌላ አማርኛ ደግሞ ምን ማለት እንደሆነ ታቃላችሁ እኔ እዚህ ሀገር ስለመኖር እናንተ ሌላ ሀገር ስለምትኖሩ በአማርኛ ምን ማለት እንደሆነ ታቃላችሁ ወይሱ ወይ አንተ ተኛ ማለት ነው ፍርሃት ማለት እግዚአብሔር አብሮ እንደሌለ ሲሰማህ ነው እ ለሁሉ ነገር ሐላፊው አንተ ነህ እንዴ ልጆቼ እንትን ቢሆኑስ እንዴ እንትኔ በቤቴ ፋብሪካዬ የሁሉ አንተ ሐላፊ ከሆንክ ችግር ነው የፈጠረ የሰራ ያበጀ አሜን የተበጀ አሜን አንተ የኔ ነህ ያለ አሜን በውሃ ውስጥ ባለፍክ ጊዜ እኔ ካንተ ጋር ነኝ ያለ በእሳት ውስጥም በሄድክ ጊዜ እኔ ካንተ ጋር ሆናለሁ ያለ አሜን ሲ አሜን ብለዋ አሜን እስራኤልን የሚጠብቅ ሱራፌልን የሚጠብቅ ማይተኛ ማንቀላፋ ከሆነ እኔ ሰዓቴን ጠብቄ ፕሬዝ ዘ ሎርድ እግዚአብሔር ይመስገን አሜን ከጎን ያለው ሰው ራስን ጠብቃት ይችላል ብለው እስከዛሬ መኪና ያልገጨን እኮ ጠንቃቆች ሆነን አይደለም ጥግጥግ ሄደን አይደለም እኛን የሚጠብቅ አሜን አቤት አቤት አሜን
የተቆፈሩትን ጉድጓዶች እኛ ራሳችን ነው እንደደፈነው ስንት ሰው በመቃብሩ ላይ እየተራመደ ነው ይሄ እኮ የተቆፈረልን ጉድጓድ ነበር ጌታ ደፈነልና አንተ ስትደርስ ደልዳላ መሬት ሆነ አሜን አንተ ነህ ቢጠብቅ አቤት አቤት ሲ እግዚአብሔር እንደሚጠብቀው የሚያስብ ሰው ይጠብቀኛል በቀንና በሌሊት በቀን ከሚበር ፍላጻ ከሌሊቱም ግርማ ይጠብቃል ከጋኔል አሜን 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 ከሚያስደነግጥ ነገር አሜን መክሰፍት ወደ ቤት አይገባም አሜን ያጥያነብት ብድራት ከሩቅ ተመለከታል አሜን ግን ወደ አንተ አይቀርቡ አሜን ይጠራኛል ማዳኔንም በኔ ተማምኗልና ስሜን አውቋልና ስሙ ይባረክ አሜን እንደ እግዚአብሔር ያለ ማን ስለዚህ ዛሬ እንደው ሊፈውሰኝ ይችል ይሆን እንደው እኔ አሁን ይሄን ይችላል እግዚአብሔር አንደት ብለኛለች እግዚአብሔር እንደዚህ እንደሆነ አላቀም ነበርለች እንዲ በቃ እግዚአብሔር እንዲሚናገር ምናምን ምናምን አይንን የሰራ እግዚአብሔር ያለ ጆሮን የሰራ እግዚአብሔር እንደ ቢሰማርል እንደሚሰማ የሰራው ስሙ ይባረክ አሜን ኢየሱስ ጌታ ነው አሜን ተበጅቻለሁ አንተ የኔ ነህ አሜን ከጎን ያለው ሰው ነካርገውና እግዚአብሔር ተበጅቷል በሉት አንተ የሱ ነህ በሉት እኔ የእግዚአብሔር ነኝ በሉስ ኢየሱስ ያድናል አሜን እየተናገረኝ ነው በሉስቴ እየተናገረኝ ነው ከዚህ በኋላ አይደለም ጌታ የሚናገራችሁ አንተ የኔ ነህ አለኮ አሜን ተበጅቼሻለሁ አለሽኮ አሜን መጽሐፍ ቅዱስ ባህር ነው ከዚህ ውስጥ ሌላ ቃል አልጠቀስኩም ይሄን የጠቀስኩት እንግዲህ እግዚአብሔር ዛሬ ለህዝቡ የተናገረኝ ይሄን ነው አሜን አንተ የማን ነህ የኔ ነህ በውሃ ውስጥ እንኳን ብታልፍ እኔ ካንተ ጋር ሆነ በእሳት ውስጥ እንኳን ብታልፍ ምታልፉበት ነገር አለ ምታልፉበት ጎዳና እግዚአብሔር ከናንተ ጋር ነው አሜን ውሃው አያሰጥማችሁ እሳቱም አያቃጥላችሁ አሜን እስቲ አሜን በለው አሜን